እናቴን ሰርፕራይዝ አደረኳት ምክንያቱም ለባል ማንንም ሰው እንደማይመጣ ነበር የነገርናቸው እና እንደማንኛውም ሰው ፍሪዳ ገብታችሁ ዋሉ ነበር ያልናቸው ነገር ግን በደደሳላቸው ነበር ቀርብሏቸው ነበር ከዛ እነሱ ሳይውቁ ነገር ግን እኔ በግዤ ነበር የመጣሁት ስማጣ ማለት ነው አርብለት ነው የገባሁት በግዤላቸው ነበር የመጣሁት እና እንግዲህ እንዴት እንደሚሆነው ነው ያለ ሰርፕራይዝ አቤናቤ ዋንጫ አገኘውላ አዎ ደሞ አባት ነኝ የልጆቻቸው ጠባቂ የጸሎት ጠባቂ አባት ነው ማርክስ ነው ሄሎ አና አዲስ ነው አዎ አልኳት አዲስ አበባ ወለደሽና ክርስቲያን ዝንዝ ቀን እንድትመጣለች የሚገርም ተጀመረ። በዚህ አጋጣሚ እናቴ ሁሉ ጊዜ መቼ ነው የምታገቢው መቼ ነው ያንቺ ልጅ የሚይዘው መቼ ነው ያንቺ ልጅ እኔ ማሳደግ ነው የምትለኝ በነገራችን ላይ ልክ ነች እናት ከምንም በላይ ልጇ ባላገብታ ወልዳ ልጅ እንደማይት የሚያስደስታት ነገር የለም ዲ ቤቲ ኮ ልጅሽ ወልዳለች ስለዚህ ይበቃሻል ምናምን እላት ነበር በርግጥ እኔ አሁን ላይ እየሰራው ስለሆነ ያለሁት በቃ አበርግት ምንም ነገሮች ከመስራት አያግድም ብዬ ነው ማስበው ነገር ግን የራሴ የሆነ ትንሽ ማድረግ ያለብኝ አላማ አለ አንብቼን ሆኜ ማድረግ ያለብኝ አላማ አለ ያንን ነገር ካላደረኩ ደግሞ ማግባት አልፈልግም ብዬ ለእናቴ ነግሬያታለሁ መጀመሪያውንም ማለት ነው ያንን ነገር አንቺ እንደምታስቢው በይሆንስ ቁመሽ ልትቀሪ ነው ወይ ትለኝ ነበር እናቴና እንደሚሳካልኝም ደግሞ እርግጠኛ ነኝ ቅዱስ ሩፋኤል ያሳካልኛል አሜን ክብራን ተመልካቾች እንኳን ለገና በዓል በሰላም አደረሳችሁ አደረሰ እንግዲህ ያው ከዚህ መጥቼ እናቴ መርቀኛለሽ ማለት ነው አባቴ አንገና መጣ እነሱ ደግሞ ስለመጣ አንጠብቅም ዞሮና ያው እንግዲህ እናደስታለን ነው ሶ ግዛት እድል ለጥም ሰዓት ከሌሉ አው ጓደኛ ተጠቆ መታረድ ያለበት ማለት ነው እና እንኳን ለገና በዓል በሰላም አደረሳችሁ አደረሰን ሁላችንም እግዚአብሔር ይመስገን ከምንም በላይ እንግዲህ እናት አባቶቻችን በህይወት እስካሉ ድረስ ያው እንትን ማለት ነው እነሱ ማስደሰት ነው በተለይ በበዓል ቀን እንደዚህ እንታደርጋለን ማድረጋለን ብዬ ነው ማሰበው ከሄዱ በኋላ ማይድን ወይ ይሄን ሳላደርግ እንደዚህ አድርገኝ እንደዚህ ሳላደርግ እንደዚህ አድርገን ቢሆን የሚለው ነገር አንዴ ምን ካመለጠ ነው የሚባለው ፈስካመለጠ አይመለጥም ማድረግ አለብን ብዬ ነው የማስበው እኛ እናት አባቶቻችን ከተንከባከቡ ደግሞ እኛ የምንፈጥራቸው ፍጥረቶች ደግሞ እኛ የታዘዙናል ብዬ ነው የማስበው አይደል
አንቺ ማለት ያለሽ መሆን አለበት እንጂ ባንቺ ምትክ ሳይሆን በልጆችን በሙሉ በእናንተ በእርግጥ በሴቶች ተይ ወንዶችን ቢሆን እንደገና ልቦና ሰጥቷቸው ሀነሱ የበለጠ እንደምስማም ያደርግልኛል። ከነሱ የበለጠ ልጅ ነፍስ ያለው ነፍስ ያወቀ ፈጣሪውን አወቀ ማለት ኢየሱስ ክርስቶስን አወቀ ነው። እናት አባቱን ያከበረ ሁሉን ያደረገ ይስጥልኝ እንኳን ለእናንተ ነው። ለአንቺ ደግሞ ከአንቺ በለጥ ያለ ለመሰረትም ከመሰረት በለጥ ያለ ለቤትም ከመሰረት በለጥ ያለ ከእናንተ በላይ የሆነ ልጅ ይስጥልኝ። በተተናው በእናት አባት በአከባበሩ ጌታን በአከባበሩ ነው እንጂ በሌሎ አይደለም። አንቺም ደግሞ ረዛረት ያለው ቀርቶ እንደሆነ ደፎቱ ሀረፈረበሽ ላይ ይወል ነው ምንም ወረፈረበሽ ላይ ይችላል። በጣም ስራ ስለሚበዛብኝ ስንከለከለም ወለና አንዳንድ ጊዜ መሳራ ስራሳለሁ። ስለዚህ በዛብኝ እንግዲህ የበዓል አመት ጊዜ ስለሆነ እንኳን አደረሳችሁ። እናንተም ደግሞ በወዲያም ያላችሁት እንኳን ሰላም አደረሳችሁ። ትንሾቹም ትልቆቹም እንኳን ሰላም አደረሳችሁ ለገና ባህሉ። እንደዚህ ደግሞ ምን ጊዜም አይለየና ያገሩ ሊፈርስ ነው ልናርቅ ነው ልንወጥ ነው ሲባል እስከዛ ድረስ ማነው ይዞና ያለ ያው መድኃኒዓለም ወልዱ ባለ እግዚአብሔር ነው። አሁን ለእንግዲያውም የውሱ ነው እናቱ ጋር ድንግል ማርያም ጋር እሱ ነው። አሁንም እንኳን ሰላም አደረሳችሁ። እንኳን ሰላም ደረሰ ሰላም አደረሳችሁ። ከርሞ ደግሞ ሰላም ያገናኛል። አሜን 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 አሜን። እና አመት በዓል ሲሆን ምን አስር ስራ ቢኖረኝ ምን አስር በቀን 100 ሺህ ብር የማገኝበት ስራ ቢሆን ራሱ አመት በዓል ከሆነ አልሰማም። ቤተሰብ ጋር ነው የመጣው። ለተባቶች ካላሳለፍኩ ደስ አይለኝም። የመጣ ነው እኔና ማክቤል ብቻ ነን። መሲ ዳዊት አልመጡም እዛው ናቸው። እና እንዲሁም ደግሞ እህቴ ቤቲ እዛው ነው ያለችው። ቤቢ ምስላ ገና ስላልጠነከረ ቤቢ ገና ቁጭ ማለት መራመድ ስላልቻለ እሱ ሲጠነክርልኝ ነው ከቦታ ቦታ የምንቀሳቀሰው ብላለች እሷ። እግዚአብሔር ደግሞ በህይወት እስካሁን ያቆየ አምላክ ደግሞ ጠንክሮ ቆሞ ይሄ ለመሄድ ያብቃው ደግሞ የእሷ ልጅ። ይህንን ነው የምንለው። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ በህይወት እስካሉ ድረስ ቤተሰቦቻችን በህይወት እስካሉ እንንከባከባቸው። የሚያስፈልገውን ነገር እንደ ልጅ እናደርግ። ከሄዱ በኋላ ይህን ሳናደርግ ይሄን ብናደርግ የሚለው ቁጭት አይረባም። ይህንን ነው የምለው ማለት ነው። አሲና በላ ሲነግናዬ ዮሃ አሲና በል ዮሃ ሲነግናዬ። በነገራችን ላይ ተኝቼ ገና እየተነሳሁ ነው። አሲና በል አሲና ገናዬ ዮሃ አሲና በል ዮሃ አሲና ገናዬ አሲና በል አሲና ገናዬ ዮሃ። አንዱ ጫማ እኔ እንጃ አላየሁ። እንግዲህ አኛ ቤት አንዱ ጫማ ተገቷ አንዱ ጫማ የለም። ያው 3000 2008 ላይ ተገዛ። ስፖርት ብዬ ገዛሁት። ሰኔ ሁላ ሁሉም ይታያል። ወዘው ሁላ ቴሌቪዥን ተክፋችሁ እንጂ ተይው። ጤና ይስጥልኝ። እግዚአብሔር ይመስገን ደህና አላችሁ። ቄሶቹ እንዲታዩ እንጂ እግዚአብሔር ይመስገን። እንዴት ዋላችሁ? እንኳን አደረሳችሁ። እግዚአብሔር ይመስገን ደህና ግቢ። እግዚአብሔር ይመስገን። ኧረ ሃይማኖታችን ነው የወርቅ መስቀላችን። ደህና ናቸው። እንኳን አብሮ አደረሳችሁ። እግዚአብሔር ይመስገን ደህና ናችሁ? እሺ ና ነው እኔ የመሰለ የዱሮ አይል የመሰለ ጠላ ጠላ ምንድን ነው የፈረስ ጭራ ጠላ ዱሮ ነው ይባል። ቀድቼ እኮ ነው ወደ ወደ በራል በራዱ ይታያል። እሺ ዋንጫ ለኔ ሁላ ዋንጫ በዋንጫ ለብተታል የራስ
በነገራችን ላይ ወደኝ ስመጣ ራሱ አጅሪት መቼ መጣና ብለሽ ነው እናት ፊት የምትጂ? በብርሌ ነው የምትጠጪ? በብርሌ። እሺ ዋንጫ ይዞ የቆም እሱ የነፍስ አባታችን ናቸው። ስሞትን ያስተዋውቁልን። ጃስፈን ተዋያሌው እባላለሁ። እሺ፣ ለእኛ ወንድማችንም ነው፣ እንደገናም ደግሞ የነፍስ አባታችን ነው። ለእኔ ሳይሆን ለእነ እናቴ ነው የነፍስ አባት፣ ለእኔ አይደለም። አባታቸው ነ ወንድማቸው ነ ያክስቴ ወይዘሮ አስማራ የኔ ዓለም ያክስቷ ልጅ ነኝ። ልጅ ቤተዘመድ ነና፣ በተጨማሪ ደግሞ አባት ነኝ። የልጆቻቸው ጠባቂ፣ የጸሎት ጠባቂ አባት ነኝ። እሺ ጠላጅነት ነው ያክስቴ አርብለት ነበር የገባሁትና እናቴ ላታጥፉልሽ ምናምን ብዬ ድስቶች ምናምን ወጥ የሚሰሩበት ምናምን ፏፏ አላደርግ ስል ያን ድስት ሸጠት አደረገና ከድስቱ ጋር ሄጄ ፍርጥ ድስቱን ፍርጥ እንደና ቀረ ማለት ነው። ስለዚህ በአንድ ቀን ተሟሽቶ ምናምን ስለማይደርስ በብረት ድስት ነው ወጥ የተሰራው። እንግዳ ምናምን የሚሸኝበት ነው። ነገር ግን እናቴ ያው በጣም ባለሙያ ስለሆነች በድስትም ሰራችው በብረት ድስትም ሰራችው ወጡ አንድ እንደሚሆን ባለሙሉ ተስፋ ነኝ። ምክንያቱም እናቴ እጅግ በጣም ባለሙያ ነች። እኔ መሰለት ጠላ ጠላ ነው እንጂ ከፋር እጁ ከፋር እጁ። በነገራችን ላይ አንዱ ከስተምሬ
أيونا فيديو إنت الله منا من المود بتن برتاي أنا يتم كوبش عليه إنت الله يتم كوبش عن جنس عليه. أين فندشة أنا قرأتش لي أنا بركت لي على كوت جني كتب لاش فندشة مثلاً إننا ألتر لنا. እሺ አሁን ደግሞ ይሄንን ብርሌ መቀደው ለናቴ ነው ኦሬዲ አባቴ በዋንጫ ይዟል አባ በዋንጫ ይዟል ከዛ ለራሴ በብርሌ ይያለ በጣም ከለሩ ደስ ስለሚለኝ ስለሚያምር ማለት ነው ምክንያቱም ይሄንን የመሰለ የድሮ አይን የመሰለ ጠላ መታየት አለበት እንጂ መሸፈን የለበትም በየኔ ማሰበ ማለት ነው በነገራችን ላይ ማለት ነው በፊት እናቴ ድገና በፊት ገና በፊት ማለት እኔ ቤቲ እና መሲ እንደተወለድና ከባቢ አያታችን ያባቴ እናት ማለት ነው እና አቦን ጠምቃለን እኛ ማለትም ያቦ የኛ በየወር ይደርስብናል ለዛ በጣም ስለሚሰክሩ ይጣሉ ነበር እርስ በርስ አልፎ ኖርማል ቀለለ ለግጭትና እንደው ሙሉ ለምትባለው እናቴ በነገራችን ላይ እና ጌሾ የሚባል እንደው እንትና ይበልልሽ አለቻት በቃ ጣላ ይበላሽብሽ አለቻት ምክንያቱም እዛ ምን አደረግስታት እንደዚህ እንደዚህ አለችና ነገር ግን ኦሬዲ ኖርማል አሁን ለምሳሌ ደስ እያላችሁ ምታችሁት ሰው አይደል ልክ እንደዛ ነው አያቴ ማደረገቹ ነገርና እናቴ ግን ጣላ ተብላሽቶባት ያቀም በነገራችን ላይ በጣም ባለሙያ በሴት የሳቀች ነች ማንንም ሰው ይመስክርላታል እንኳን ለገና ባር በሰላም አደረሳችሁ ታማ ግዜ ያነሰና በረከት ወርዶለት አሁንና ጸጋንታችሁ ያገኘውን እየቀመሳችሁ ለመታችሁን ተራታችሁን ጥሩ ልትገናኙ ያደርጋላችሁ እንዲያልም ያለ ወልጠሞ ማልቷል ባንጮም ማልቷል ወልጠሞ ማልቷል ጎደሩም ያለ ያጣራው አዎ ያንን እየተቀረጸ ነው ምን ፍርካት ይተነ በነገራችን ላይ አንተን እግዚ መታደል መመረቅ መሰጠት ነው ለኔ እናትና አባቶቼና አባቴም አባቴ ብቻ እናቴም እናቴ ብቻ ሳይሆኑ ጓደኞቼና እህትና ወንድሞቼ ማለት ናቸው ከእህትና ወንድሞቼ በተጨማሪ ማለት ነው ከኛ ቤት መፈራራት ምናም የሚባል ነገር የለም ሁሉ ነገር በነጻነት የምናወራበት ነው በነገራችን ላይ ማለት ነው አባታችንም ልክ እንደ ልጅ ብቻ ሳይሆን እንደ ጓደኛም እንደ ወንድምም ነው እናታችንም እንደ እናትም እንደ ጓደኛም እንደ ጓደኛም እንደ እናትም ናት ሁሉ ነገር ናትና እግዚአብሔር መድኃኔዓለም እነዚህን የመሰሉ እናትና አባቶች ስለሰጠኝ ስለሚወደኝ ነው ምክንያቱም ከነዚህ አይነት እናትና አባት መወለድ መፈጠር ማለት ምንኛ መታደል ነው በፈጣሪ እኔም ለልጆች ልክ እንደ እናትና አባቴ መሆን ነው የምፈልገው አላደለ ልክ እንደ እናትና አባቴ መሆን ነው የምፈልገው በቃ እናትና አባቴ ማለት ነው ለኛ እናትና አባቴ በነገራችን ላይ ባልና ሚስት ብቻ ሳይሆን እህትና ወንድም ናቸው በቃ የምትወጂው ተምሳሽለት እህት የለም የምትወዱት ምሳሱለት እህት ወንድም የለም ልክ እንደዛ ናቸውና ይሄ መታደል ከላይ መሰጣት ነውና እናቴ ለኛ መላካ ልክ እንደ መላእክቲያን ይሁን የሷን ስም ስንጠራ ሁሉ ነገር በቃ እንትን ይለናል አሞን እንኳን እናቴን ስም ከጠራው ለኔ ይሻለኛል ማለት ነው ልክ የዚህን ያክል ነው እናቴን እንትን የምላትና እኔ ያው ሁሉ ጊዜም እናገራለሁ አባቴን በጣም ወዳለሁ በዚህ ምድር ላይ አባቴን በጣም ወዳለሁ እናቴንም በጣም ወዳታለሁ እናቴ ለኔ እናት ብቻ ሳትሆን በቃ ልዩ ተፈጥሮ ነው ያላት እናታችን ማለት ነው ሆኖም ግን ደግሞ አላ አይደለ አንዳንድ ጊዜ በቃ የሆነ እንትን የምትሉት ነገር አለና አባቴን በጣም ነው የምወደው በጣም ማለት ነው እንግዲህ ብዙ ሰው እናቱን ነው የሚወድ አላለለ እኔ ግን እናቴን በጣም ወዳታለሁ ጅግጅግ በጣም ወዳታለሁ ግን አባቴን ደግሞ በጣም ወደዋለሁ እንግዲህ ምንም ማረጋ አይቻለም ማለት ነው እና መልካም በዓል ለሁላችንም ይሁንልን በጣም ደስ የሚል አመት ባል ነበር ያሳለፈነ እግዚአብሔር ይመስገን እናት አባቶች እድሜና ጤና ይስጥልን ለሁሉ ጊዜ